ከፍተኛ ፍጥነት ከጊዜ ወደ ጊዜ እየጨመረ የመጣውን የህዝብ ቁጥር እድገትና ከገጠር ወደ ከተማ በሚደረገው ፍልሰት ምክንያት ያለው የቤት ፍላጎትና የቤት አቅርቦት አይመጣጠንም አብዛኞቹ ሰዎች ለሰው ልጅ ምቹ ባልሆኑ ደሳሳ ጎጆዎች በመጠለል ለከፋዮት ተጋልጦ ይገኛሉ መንግስት ስራ የሰደደ የመኖሪያ ቤትን ችግር ደረጃ በደረጃ ለመቅረፍ አበረታች ጥረቶችን እያደረገ ይገኛል ላብነትም ቤት የመስራት አቅም ላላቸው ግለሰቦች የመኖሪያ ቤት መስሪያ ቦታ በነፃና በሊዝ ክፍያ በመስጠት ቤት ለምስራት አቅም ለሌላቸው ግለሰቦች ደግሞ በክራይ ቤቶች አስተዳደር ድርጅት በኩል ቤት በማከራየት ችግሩን ለማቃለል ተሞክሯል ይሁን እንጂ ችግሩን ለመፍታት ሲያደርጋቸው ከነበሩት ጥረቶች በተጨማሪ ችግሩን በዘላቂነት ለመፍታት እንዲቻል የተቀናጀ የቤቶች ልማት ፕሮጀክት ነድፎ ወደ ተግባር ገብቷል ፕሮግራሙ ሲቀረጽ በዋናነት ከተሞች በራሳቸው የገቢ አቅም በአንድ ጊዜ ቤት መገንባት ለማይችሉ ዝቅተኛና መካከለኛ ገቢ ያላቸውን የህብረተሰብ ክፍሎች የቤት ባለቤት ለማድረግ ነው የባድራ ከተማ ቤቶች ልማት ፕሮጀክት ጽፈት ቤት በአዋጅ ቁጥር 129 ዝባር 1998 ዓ.ም ምረት በደንብ ቁጥር 83 ዝባር 2003 ዓ.ም ምረት መሰረት የአማራ ብሔራዊ ክልላዊ መንግስት ኮንስትራክሽን ቤቶች ልማት ኤጀንሲ ባዳ ቅርንጫፍ ጽፈት ቤት በመባል ተቋቁማል በዚህ አዋጅ ደንብ መሰረት ከየከተሞቹ ማዋቅራዊ ፕላን ጋር የተጣጣመ ከከተሞች መልሶ ልማት ጋር የተሳሰረና ለከተማው ወበታውን ተያስተዋጽኦ የሚያደርግ ወጪ ቆጣቢ ቤት ዲዛይኖችን በማዘጋጀት በክልሉ ብሎም በባህር ዳር ከተማ የሚታየውን የመኖሪያ ቤት ጥረት ለመፍታት ቤቶችን እየገነባ ይገኛል በዚህም በርካታ የህብረተሰብ ክፍሎችን የቤት ባለቤት አድርጓቸዋል በባህር ዳር ከተማም በርካታ የመኖሪያ ቤቶችን ገንብቶ ለተጠቃሚዎች አስተላልፏል የዚህ ኮንዶሚኒየም ተጠቃሚ የሆንኩትኝ ከ2002 ጀመሬ ነው እኔ በክራይ ቤት ያሳለፍኩት አመቱ አመቶ 12 ዓመት ነው አንድ ዓመት አንድ ቤት አምስት ዓመት ነው የተቀመጥኩት አንድ ዓመት አንድ ጊዜ ደግሞ ሰባት ዓመት ነው የተቀመጥኩት አንድ ቤት ሁለት ቤት ውስጥ ነው የተከራየሁት በዛ አጋጣሚ ውስጥ ግን ብዙ ችግሮች አሉ በጣም ብዙ ችግሮች አሉ መብራት ያለ ሰአት ማብራታችን ውሃ አላፊ ተጠቀምሻለ በጣም ብዙ ችግርና ፈተና አለው እኔ ያን ፈተና ብዙንም በጸባይም በሌላ ነገርም በመርዳትም አሳልፈዋሉ ልጆችሽ በግቢው ላይ በደንብ መጫወት አይችሉም እንደፈለጉ መዝናናታች ወይም ቤቴ ብለሽ ዘና ብለሽ ቁጭ ስት ክራይ ሊጨመርብሽ ይችላል ውጭ ልትባይ ትችያለሽ አብ አቆረጠ ፈሰሰ ከተከራይ ልጅ ካከራይ ልጅ ጋር ተጣላ ብዙ ነገር ብዙ ነገር ይሰማል በአጋጣሚ አሁን የደረሰኝ አከራዮች ደህና ነበሩ እኔም ደህና ነበርኩኝ እና ብዙ ችግር አለው በተከራይ ላይ አሁን ግን በቤቴ ላይ ምንም አይነት ችግር የለብኝም የምፈልገውን እቃ ገዝቼ ይኖራለሁ ልጆቼ እንደፈለጉ ወጠው ይገባሉ ልጆቼ ይማራሉ በቃ ምንም አይነት ችግር የለብኝም በቤቴ ላይ ማለት ነው ይህ ኮንዶሚኒየም ከደረሰኝ በኋላ እስካሁን ድረስ በአጠቃላይ በህንፃ ደረጃ 138 ህንፃዎች ናቸው የተገነቡት እነዚህ ህንፃዎች ደግሞ የያዙት ቤት በጠቅላላ የንግድ እና የመኖሪያ ቤት ተብሎ በጠቅላላ ወደ 3711 ቤቶች ናቸው ከነዚህ ቤቶች ውስጥ ለህብረተሰብ ና ለተቋማት የተላለፉ አሉ ለተቋማት 36 ህንፃዎች ናቸው በህንፃ ደረጃ በቤት ደረጃ ደግሞ 146 ቤቶች ናቸው ለተቋማት የተላለፉ ለህብረተሰቡ በህንፃ ደረጃ 12 ህንፃዎች ናቸው በቤት ደረጃ ደግሞ 2665 ቤቶች ተገንብተው ሙሉ በሙሉ ለተጠቃሚዎች ተላልፈ እና እነዚህ ቤቶች በአጠቃላይ የተጀመሩት በ1999 ነው በ1999 ወደ 63 ህንፃዎች ተገነቡ በ2000 ደግሞ ሰአምስት ህንፃዎች ተገነቡ እነዚህ በአጠቃላይ 138 ያልኳቸው ቤቶች በሁለት ተከታታይ ዓመታት ተጀምረው ባለፈው ዓመት ድረስ እየተላለፉ ናቸው ፍትሐይነቱን በተመለከተ በመጀመሪያ ደረጃ በቤት የቤት ችግረኞች በከተማው ውስጥ ቀደም ሲል ቦታ ያልነበራቸው ና ድል ላልደረሳቸው ሰዎች የከተማ አስተዳደሩ በየቀበሌዎቹ ፈላጊዎቹ እንዲመዘገቡና ና እንዲመለመሉ ከተደረገ በኋላ እነዚያ የተመለመሉ ሰዎች በጋራ በከተማ አስተዳደር በከተማ ደረጃ እጣ እንዲያወጡ ተደርጎ በአወጡት ዳድላቸው መሰረት እንዲተላለፍላቸው ተደርጓል በዚህ መሰረት የደረሳቸው ሰዎች ናቸው በአንድ ድንጋይ ሁለት ወፍ እንዲሉ የጋራ መኖሪያ ቤቶች ለበርካታ የህብረተሰብ ክፍሎች የስራ ድል ለመፍጠር በከተሞች እድሜ ጠገብ ገዝታ ያላቸውን ቤቶች አሁን አለም ከደረሰበት የግንባታ ምጥቀት በተቻለ መጠን በማቀራረብ የከተሞችን ገጽታ ከመቀየር የግንባታውን ዘርፍ ክህሎት ከማሳደግ የቴክኖሎጂ ሽግግር ከማድረግ ና ሀብተን በአግባቡ ከመጠቀም አንጻር ከተሞችን ወደ ጎን ከመለጠጥ ይልቅ ወደ ላይ በመገንባት የመሬት አጠቃቀም ና መሰረተ ልማት ለማድረስ ድርሻቸው ይጎላ ነው እስካሁን ድረስ በዚህ በነበሩት ግንባታዎች በጠቅላላ 51 ተቋራጮች በተቋራጭነት ደረጃ 51 ተቋራጮች ተሳትፈዋል በማህበር ደረጃ ደግሞ 116 ማህበራት ተሳትፈዋል እነዚህ ማህበራት በቋሚና በጊዜያዊነት የፈጠሩትን የስራ ድል ስንመለከት በቋሚነት ለወንድ ለ1010 ሴት ደግሞ 388 በድምሩ ለ1398 ወገኖች በቋሚነት የስራ ድል ተፈጥሮላቸዋል በነዚህ ማህበራት ታቅፈው ሲሰሩ የነበሩ ወደ እየሰሩ ያሉ ወደፊትም ውጤታማ የሆኑ ማህበራት ናቸው በጊዜያዊነት በተቋራጮችም በነዚህ በማህበራትም ተጨማሪ የስራ ድል ተፈጥሮላቸው ተጠቃሚ የሆኑ ወንድ 7119 ሴት 6444 በአጠቃላይ 13563 ወገኖች የጊዜያዊ የስራ እድል ተፈጥሮላቸዋል ከነዚህ ውስጥ ወጣቶች 95% ድርሻ አላቸው የወጣቶች ድርሻ የሴቶች ድርሻ ደግሞ ከዚህው ውስጥ ያው ከቁጥሩ እንደምናየው እንደምንመለከተው 95.5% የሴቶች ድርሻ ያለበት ነው ወይዘሮ ሰዋርግ ጌታቸው ትባላለች ወይዘሮ ሰዋርግ በባህር ዳር ከተማ ነዋሪ ስትሆን ላለፉት አምስት አመታት በሶቪየት ክራይ ለመኖር ሁኔታዎች አስገድደዋት ቆይታለች በአምስት አመት ቆይታዋ አብዛኛውን ጊዜዋን በበርካታ ሞራል የሚነኩ የሚያሳዝኑና የሚያናድዱ የሶቪየት ክራይ መራር ህይወት ማሳለፏን ታስታውሳለች ምኖረው የነበረ በግለሰብ የቤት ክራይ ውስጥ ነበረ ምኖረው እና በጣም ብዙ ችግር ነበረብን እሃ አጠቃቀም ላይ ሽንት ቤት አጠቃቀም ላይ ሰው በዛችሁ ወጣ ገባ የሚለው ነገር ነበረብን ከዚህ በፊት ስነ ነው አስታውሳለሁ አንዴ የስድስት ወር ነፍሰ ጡር ሁኜ ቤት የለቀቅኩበት አጋጣሚ አለ ውሃ የሚቀደው ጥዋት እስከ አራት ሰዓት ብቻ ነው በጣም ብዙ ሰርቪስ ነው ያለው ወረፋ ጠብቀሽ ነው ውሃ እና በቃ ውሃ በተአምር አታገኝም እኛ ደግሞ ቶሎ ብለን ወደ ስራ መሄድ ስለምንፈልግ በዚህ አጋጣሚ ይህን ውሃ መቅዳት አንችልም ስለዚህ አንዴ ታመሜ ነፍሰ ጥሩ ሆኜ ውሀ የምጠጣበት መድኃኒት ከጉረቤት ለምኜ ጠጥቻ ውቃለሁ መድኃኒት የምወስድበትም ማለት ነው ይሄ አጋጣሚ አለ ሌላው ሽንት ቤት ስትጠቀሚ ሰው እንግዳ ከመጣ በጣም እንግዳሽ በስቷል ቤት ልቀቂ ትባያለሽ ሰው ሲበዛ ሰው በዛ ተንጫጫችሁብን ይላሉ እንግዳ በአጠቃላይ እንግዳ ማስተናገድ አችም በተከራይሽበት ቤት እና እንደዚ አይነት የበክራዊ ቤት ውስጥ እንደዚ አይነት ያሰቃቂ ህይወትን ያሳለፍ ነው ዛሬ ግን ላይክስ አይበድልም እንዲሉ የአከራይ በደልና ስቃይ መካሻ የሆነላትን 202 ዓ ም ሁሌም ታስታውሰዋለች ምክንያቱ ደግሞ የጋራ መኖሪያ ቤት ባለ ድል ያደረጋት ዓመተ ም በመሆኑ ነው እውነትም የምረት ዓመት ሁለት ሺ ሁለት ላይ ነው ባል እድል የሆንኩት የራሴ ቤት በመኖሩ አንደኛ የምፈልገውን እቃ ገዝቻ እገዛለሁ በዚህ አጋጣሚ የምነግርሽ ነገር አንድ አዲስ አበባ ሂደን ፍሪጅ ውስጥ ስጋ አስቀምጠን ነበረ ለፍሪጅ እንከፍላለን የተለየ ሂሳብ ማለት ነው የሆነ መብራት ኮንታክት ሲያደርግ ፍሪጁ ነው ወይም ሌላ ነገር ይጠቀማሉ ብለው እኔ በደለሁበት እያስቀምጥኳትን ልጅ ቤት አስከፍተው ፍሪጁን አስነቅለው ቤቱ ስመጣ ስገባ ከአዲስ አበባ ስንገባ ቤቱ በቃ ምን ማያስገባሽ በጣም ሽታ ኑሮ ስገው ተበላሽቶ አገኘውት ና ይህን ፍሪጅ በቃ ወደውን የሸጥኩት ምክንያቱም መጠቀም ስላልቻልኩኝ አሁን ግን የራሴን ፍሪጅ ያለኝ የምፈልጋቸው ስቶቦች አሉኝ እነዚህ ዘመናዊ የሚባሉትን እቃዎች ተጠቃሚ ሆኛለሁኝ የራሴን ቤት በማግኘት በየከራዩ ቤት በየሰአቱ ነው ጨምሮ የምትባዩ ዛሬ መቶ ብር ገብተሽ እንደሆን በሚቀጥለው ሶስት መቶ አራት መቶ ብር ባንድ የሚጨመርብሽ አጋጣሚዎች አሉ ብዙዎች እህቶቻችን በክራይ ቤት የሚኖሩ አሁን ተማረው ነው የሚኖሩት እኛ በዚህ እግዚአብሔር እድለኞች ነን አሁን በዚህ መንግስት በዚህ ቤት በመጠቀማችን ተጠቃሚ በመሆናችን በጣም እድለኞች ነን በጣም ደስተኞች ነን በደስታ ነው የምንኖር ልጆቻችን በደስታ ነው የምናሳድግ ልጆቻችሁ አባ ቆረጡ ውጡ ግቡ እንደዚህ ያደረጉ ተንጫጩብና አንባልም በነጻነት ነው ልጆቻችን እያሳደግ ያለ ነው ይሄን ቤት በማግኘታችን ደስተኛ መንግስት ትልቅ ነገር ነው ያደረገልን የጋራ መኖሪያ ቤቶች ግንባታዎች አካል ጉዳተኛ የህብረተሰብ ክፍሎችን ግምት ውስጥ ያስገባ የቤት አሰራር ስርዓት የተከተለ ነው ግንባታዎቹ አካል ጉዳተኞች የሚደርስባቸውን እንግልትና ድካም ለመቀነስ ታስቦ የምድር ቤቶችን በቅድሚያ ለአካል ጉዳተኞች በመስጠት መንግስት ሰፊ ስራ ሰርቷል መንግስት ለአካል ጉዳተኞች የሚያወጡት አዋጆች ፖሊሶች ና መመሪያዎች በየጊዜው እያደገ ነው ሚሄድ እኔ አካል ጉዳተኛ እንደመሆን ይመጣል አካል ጉዳተኞች ቅድሚያ ሳይ ይናገሩት ነው መንግስት ይህን ህግ አመቻችቶ ይቆየን ሲደርሰኝ የደረሰኝ እኔ አባይ ማዶ አራተኛ ፎቅ ነበር ባለቤት ነውጣውን ያወጣው በባለቤት ስም ነው የተመዘገም ግን ቤቶች ልማት ኤጀንሲ ሂጄ እኔ አካል ጉዳተኛ ነኝ መብቱ እንዲህ ብሎ አስቀምጦልኛል ህገ መንግስቱ በዚህ መሰረት ልስተናገድ አልኩኝ ይሄን ቤት ፈልገው እጣ ሲፈለግ እዚኛው ግራውንድ ላይ ተገኘ እዚኛው ግራውንድ ላይ እንድስተናገድ ተደርጃለሁ ስለዚህ መንግስት መብቴን በጣም አስከብሮልኛል የጋራ መኖሪያ ቤቶች ዘመናዊ አሰራር የተላበሰ በመሆናቸው ተጠቃሚዎችም አቅም በፈቀደ መጠን ዘመናዊ በኤሌክትሪክ የሚሰሩ ቴክኖሎጂዎችን በመጠቀም ምግብ ለማብሰል ና መሰል የዕለት ተዕለት ተግባራትን ለማከናወን ቴክኖሎጂን በመጠቀም ቀላል ህይወት እንዲመሩ ገንዘባቸውን ጉልበታቸውንና ጊዜያቸውን እንዲቆጥቡ አስችሏቸዋል ዘመናዊ ቴክኖሎጂዎችን መጠቀም ከሚሰጡት ዘርፈ ብዙ ጠቀሜታዎች ባሻገር የጋራ መኖሪያ ቤቶች ረጅም ዕድሜ እንዲኖራቸው ድርሻቸው ይጎላ ነው አሁን በዚህ በቃ ምጣድ የምትጠቀሚ በቤት ኤሌክትሪክ ውስጥ ነው ስቶቭ የምሰሪው በኤሌክትሪክ ነው እና ተጠቃሚነቱ ማለት በፊት በእንጨት ነበር የምንሰራው በክሰል ነው የምንሰራው ከጊዜም ከገንዘብም አንጻር ኮንዶሚኒየም በጣም አሪፍ ነው በጣም እኔ በጣም ለእኔ እኔ ላሉት ማለት ነው ብዙ ለተሰቃዩት ኮንዶሚኒየም እድል አግኝተው ቢደርሳቸው ደስ ይለኛል የጋራ መኖሪያ ቤቶች አብዛኛውን ጊዜ በኤሌክትሪክ ኃይል የሚሰሩ ቴክኖሎጂዎችን የሚጠቀሙ በመሆናቸው የከባቢ አየር ብክለት የማያስከትሉ ይልቁንም ሀገራችን ኢትዮጵያ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ለምታደርገው እንቅስቃሴ በጋራ ቤቶች የሚኖሩ የህብረተሰብ ክፍሎች ታዳሽ ኃይሎችን ተጠቅመው የየዕለት ተዕለት እንቅስቃሴያቸውን ስለሚያከናውኑ ለአረንጓዴ ልማት ኢኮኖሚ አስተዋጽቸው ከፍተኛ ነው አሁን ብዙ ቤቶች እኛም የምንጠቀመው ወደፊት ታየዋለሽ በቡና በማሽን ነው ኤሌክትሪክ ምጣድ ነው ሁሉ ነገር በኤሌክትሪክ ነው አሁን እዚህ ምንም የምታወጭ ቆሻሻ ነገር ራሱ አይኖርም አንደኛ ከክላይሜት ቼንጅ አንጻር ትልቅ አስተዋጽኦ አለው ከእንጨት ከተለያየ ነገሮች ከከሰል ጭስ ስለማይወጣ በህፃናተኝም ጤንነት ላይ ሙሉ በሙሉ የተረጋገጠ ስለሆነ ሁለተኛም ደግሞ በኤሌክትሪክ መጠቀም በኢኮኖሚ ደረጃ በሀገር ደረጃ በአለም ደረጃ አዋጭ የልማት ግብ ስለሆነ ሁሉም የኮንዶሚኒየም ነዋሪ ለአረንጓዴ ልማት ልማቱ አስተዋጽኦ አለው ይሄም በኮንዶሚኒየም በኤሌክትሪክ ስለሚጠቀም ነው በኤሌክትሪክ በመጠቀም ሁሉም ህብረተሰብ በአለም ላይ የሚመጣውን ተፈጥሮ ችግሮች ለመቋቋም ስለሚመች አረንጓዴ ልማትን ለማሳካት የሚመቸው በኮንዶሚኒየም መኖር ነው በኤሌክትሪክ መጠቀም ነው እና ኤሌክትሪክ ትልቅ ኃይል ነው የተቀናጀ ቤቶች ልማት ፕሮጀክት ከጋራ መኖሪያ ቤቶች ልማት ጋር ተያያዥነት ያላቸውና አብረው ማደግ የሚችሉ ሌሎች የልማት ስራዎች የፕሮግራሙ አካል ሆነው በተቀናጀ አሰራር እንደሚከናወኑ ታሳቢ ታደርጎ የተቀረጸ ፕሮግራም ነው በመሆኑም የተለያዩ አጋራ ክላት እንደ የስራ ቅንጅታ የአሰራር ስርዓትን በመከተል ተመጋጋቢ ስራዎችን በመከወን ልማቱን በማፋጠን ላይ ይገኛሉ በኮንዶሚኒየም ቤት ያለው ጠቀሜታ አሁን ሌሎች ሌላ ቤት መኖሪያ ቤት ቪላ ቤት ብሰሪ የመብራት ወረፋ ትጠብቂያለሽ የውሃ ቆጣሪ ወረፋ ትጠብቂያለሽ ኮንዶሚኒየም የጋራ መኖሪያ ከመሆኑ አንጻር የውሃ ችግር እንዳይመጣ የመብራት ችግር እንዳይመጣ መንግስት ቀድሞና ተዘጋጅቶበት ስለነበረም ለእኛም ራሱ ለህብረተሰቡ የቆመ መሆኑን መንግስት ያስመሰከረበት በመሆኑ ውሃም ቢሆን ችግር ሳይገጥመን ነው እንደገባን ውሃ አግኝተናል መብራት አግኝተናል አሁንም ቢሆን ቆጣሪ ራሱ ያላገኙ ህብረተሰቦች ከኛ በፊት የተመዘገቡ አሉ እኛ ግን በመንግስት ቤት ተጠቃሚዎች ስለሆንን መብራት ቆጣሪም ውሃም እንድናገኝ ሆኖ ምንም አለምንም ችግር አለምንም እንግልት እየኖር ነው የጋራ መኖሪያ ቤቶች በአንድ ጊዜ ቤት ገንብተው ለመኖር የገንዘብ የጉልበትና የጊዜ አቅም የሌላቸውን የህብረተሰብ ክፍሎች እፎይታን ይሰጣል ይህንን ኮንዶሚኒየም እንገንባ ብንል ይህንን ቤት ለማግኘት እኔ አቅሙም አልነበረኝም እውነት ለመናገር መንግስት የሰጠኝ እድል ነው ይሄ እንጂ አንደኛ ከድካም ጋራ ሁለተኛ ፋይናንሻልም ችግር አለብን ሽ በአንድ ይሄን ያህል ቤት ገንብቶ ለመኖር አቅሙም የለንም እኛ ስለዚህ ይሄን ቤት በማግኘታችን ከድካም ተላቀናል እና እናጠጣልን ሰራተኛ ጋር ትሰጥ አገባ የለው በቃ በተሰራ ቤት በተመቻቸ ነገር ነው መጠንቆጫል ነው ስለዚህ እድለኞች ነንኛ የአማራ ክልል ቤቶች ልማት ፕሮጀክት ጽበት ቤት ከመኖሪያ ቤቶች አቅርቦት በተጨማሪ የንግድ ቤቶችን በመገንባት በጨረታ ለተጠቃሚዎች ያስተላልፏል ዛሬ ላይ በርካታ ነጋዴዎች ተረጋግተው እንዳይሰሩ በየጊዜው ከሚደረግ የክራይ ቤት የዋጋ ጭማሪ በላይ የተጠየቁትን የዋጋ ጭማሪ የማይከፍሉ ከሆነ ደንበኛ ከለመደላቸው በኋላ ከናካቴው እንዲወጡ በማድረግ ነጋዴዎችን የሥራ ሞራል ነካ ነበርም ዛሬ ግን ጨረታውን አሸንፈው በንግድ ቤቱ ተጠቃሚ የሆኑ ግለሰቦች መንግስት በፈጠረላቸው የንግድ ቤቶች አማካኝነት የባለቤትነት ስሜት ፈጥሮባቸው ተረጋግተው በመስራታቸው የስራ ሞራላቸው ጨምሮ ውጤታማ እየሆኑ ይገኛሉ በጣም ደስ ይላል የራስ ቤት የሆነ ማለት እንደ ልብሽ ነው የምትወኝ ውሃም መብራትም እንደፈለግሽ ታገኛለሽ በራስ ሲሆን በግለሰብ ላይ ሲሆን ግን መብራት ጋር ተጨቃጨቅ ያለሽ ውሃ ጋር ደም በእኛ በሚኖር ሰዓት ደግሞ ባለቤቶች ውጪ የራስ የራስሽ የሆነ ነገር ግን ጦሩ ነው ማለት እንደ ልብሽ ትሰራ ያለሽ ደስተኛ ሆነሽ ትሰራ ያለሽ ብዙ ደንበኛ በማይኖር ሰዓት ታለማምጃለሽ ብዙ ወጪ አውጥተሽ ብዙ ለፍተሽ ምን ብለሽን በምትሰሪበት ሰአት ደንበኛ በምትስብበት ሰዓት በዛ ሰዓት ባለቤቶች ውጪ ይሉሻል ያኔ ደግሞ አንቺ እንደገና ትጉላ ያለሽ ንብረትሽ እንዳልሆነ ይሆናል በስራ ላይ ስቶኝ ብዙ ለቤት ክራይ ለውሃ ለመብራት ብለሽ እቃ የምትገዥበት አለ በራስሽ ላይ ሲሆን ግን ንብረቶችን ብቻ ገዛዝተሽ ራስሽ ነሽ የምትጠቀሚበት ጉዳት የለው ጥቆም ጥቅምን ያለ የኪራዩ ግን በጣም አስቸጋሪ ነው ራስሽ ባስተካከልሽበት ሰዓት ላይ ውጪ ይሉሻል ወጠሽ እንደገና ሌላ ቦታ ልታለማምጅ ነው ያ በጣም ትልቅ ጉዳት አለው የራስ የሆነ ነገር ግን በጣም ትልቅ ነገር ነው እኔ አሁን በጣም ደስተኛ ነኝ ደና ኑሮ ነው የምኖረው ራሴን አሸንፌ ይኖራለሁ እኔ በጣም ደስተኛ ነኝ አይነት እድል ይግጠማቸው ላልገጠማቸው ሰዎች ነው የንግድ ቤቶች እስካሁን ድረስ ለመንግስትና ለግል ያስተላለፍ ናቸዋሉ ለግል ወደ 127 እንዲሁም ደግሞ ለመንግስታዊ ተቋማት አብረው ሲተላለፉ ህንፃዎች አብረው የተላለፉ ወደ 17 በአጠቃላይ መቶ44። የንግድ ቤቶች ናቸው ሰርተው እነዚህ ቤቶች እነዚህ ህንጻዎች ጋር አብረው የተላለፉ የአማራ ክልል የጋራ ህንጻ ባለቤትነት አዋጅ ቁጥር 141 ዝባር 999 መሰረት የአማራ ክልል ስራና ከተማ ልማት የጋራ ህንጻ ባለቤቶች ማህበር የመተዳደሪያ ደንብና ውስጥ ደንብ እንዲመሩ ተደርገዋል እዚህ ግቢ ራሱ ስራ አስኪያጅ ነኝ እናገራለሁ ለግቢው ሰው የኛ ህግና ደንብ እንዴት መሰለሽ አሁን ኮንዶሚኒየም ላይ ቆሻሻ በብዛት ያል ሳምንት ሳምንት ዙሪያውን አስለቅማለሁ ግቢው እንዳይቆሽሽ ከዛ ያው በድሪም ላይ ይነሳል ከዛም በኋላ ከላይ ሆኖ አዲስ የተከራዩ ሰዎች ማያውቁ ውሃ ያፈሳሉ ያን ያን እቆጣጠራለሁ በግቢ ውስጥ በቃ ያለውን ስራ ምሰራው ኔ ነ የመኖራችን ያክል በጋራ ስንኖር በጋራ ልናስተካክላቸውና በጋራ ልንሰራቸው የሚገቡ ነገሮች አሉ የአካባቢ ውበት ለምሳሌ አንዱ የአካባቢ ውበት ነው አካባቢውን አረንጓዴ ማድረግ ነገር የዚያ ላይ ያሉትን በጥንቃቄ የመጠቀም የማጠር ነገር ይህንን ነዋሪው ቢያደርግ በጣም ጥሩ ነገር ይሆናል ማህበሩን ቢያጠናክር ማህበሩ ቢጠናከር ማህበሩ በራሱ አቅም እየፈጠረ እየፈጠረ በሚሄድበት ጊዜ ከማንም ሳይጠብቅ ማህበሩ ራሱ ያሉትን የጋራ መገልገያ ላይ በሚፈጠሩት ችግሮች ፈጥኖ ምላሽ መስጠት ይችላል ና ነዋሪው ይህንን ቢያደርግ ሚል መልእክት አለኝ ከዛ ባሻገር ነዋሪው ወስዶ እነዚህም ቤቶች በአግባቡ የመጠበቅ የመንከባከብ በጋራ የመገልገል ከኔጋ ችግሩ ደረሰ ድረስ ምን አገባኝ የሚለውን ነገር ቢያስወግድ ጥሩ ነው ሚል መልእክት አለኝ